ካላችሁ ተመልካቾች አዲስ ለዋችሁ ሜላት እባላለሁ። በዚህ ቻናል ምግብና ጣፋጭ ነው ማዘጋጀው። ቻናሌ ሰብስክራይብ እያደረጋችሁ ቻናሌ ቤተሰብ ሆኖ ለነበራችሁ ደግሞ እንኳን በሰላም በድጋሚ ወደ እኔ ቻናል መጣችሁ። ያለው ስለምትሰጡኝ ፍቅር እጅግ አድርጌ አመሰግናለሁ። ያው ሁሌ አዲስ ቪዲዮ ነው የምመጣው። ለዛሬ ደግሞ በጣም ቆንጆ ተወዳጅ የሆነውን የጉራጌ ብሔረሰብ ምግብ ትኩል ይዤላችሁ መጥቻለሁ። አብራችሁኝ ነው። ለትኩል መስሪያ እንግዲህ የሚያስፈልገን ግብአት ብናይ በዋነኝነት ንጹህ ቆንጆ የበሬ ስጋ እንደዚህ አይነት ያስፈልጋችኋል። በመቀጠል ቅቤ፣ ሚጥሚጣ፣ ኮረሪማ እና ጨው ናቸው። እንግዲህ ለትኩል መስሪያ የሚሆን እዚህ ጋር ውሃ ጥጃለሁ ማለት ነው። ውሃዬ እስከሚፈላ ድረስ እዚህ ያዘጋጀሁት ለስላሳ የበሬ ስጋ እንደዚህ ብዙም ሳይሆን እንደዚህ ቆረጥ ቆረጥ አደርገዋለሁ ማለት ነው። ምክንያቱም ሌላ ምንም ሚስጥር የለውም፣ ቶሎ እንዲበስልልኝ ነው። እንደዚህ አድርጌ አዘጋጀዋለሁ። ከዛም እንግዲህ ውሃችን እንደዚህ ሲፈላልን ስጋችንን እንዲህ እንጨምራለን ማለት ነው። ከዛም በኋላ እንግዲህ ሙክክ ብሎ እስከሚበስላችሁ ድረስ ትጠብቃላችሁ። እንደ ስጋችሁ አይነት መለስለስና መጠንከር ማለት ነው። እሱ እናንተ ነው የምትወስኑት። እኔም እንግዲህ ዘጋና እስኪበስል ድረስ እንጠብቃለን። እንግዲህ መብሰሉን እንደዚህ ስናረጋግጥ እሳታችንን እናጠፋና በሳህን እናወጣዋለን እንዲበርድ ማለት ነው። መረቁን አንደፋውም፣ እንፈልገዋለን። ከዛም እንግዲህ ስጋችንን ሲበርድልን እንደዚህ አድርገን መክተፍ ነው። ሁሉ ጊዜ የተቀቀለውን ስጋ የክትፎ ይዘት ሊኖረው ይገባል። የተቀቀለ ስጋ በጣም አመድ እስከሚሆን በጣም ዱቄት እስኪሆን ድረስ መክተፍ ይቻላል፣ ግን ያ አስፈላጊ አይደለም። ለትኩል ኖርማል ክትፎ የሚመስል አይነት ይዘት እንዲኖረው ነው የሚፈለገው። እንግዲህ ከክፈን እንደዚህ ካስተካከልን በኋላ እዚህ ጋር መጥበሻ አዘጋጅቻለሁ። ማንኛውም አይነት ብረት ድስት ማድረግ ትችላላችሁ። እንዲህ ካደረጋችሁ በኋላ ቅድም ካስቀመጥኩት የስጋ መረቅ ማለት ነው እዚህ ጋር በቂውን ያህል እጨምራለሁ። ይሄ የቀቀልኩበት የነበረ የስጋ መረቅ ነው። እኔ ይሄንን ያክል ከጨመርኩኝ ይበቃኛል። ይመስለኛል ትንሽ ይፈልጋል አሁንም። ምክንያቱም 3 ደቂቃ ያክል አንተከትኳለሁ። እሺ ከዛም የማደርገው እዚሁ ላይ እንዳለ ጨውዬን እጨምራለሁ። ኮረሪማዬን እጨምራለሁ።
እንደዚህ ግማሽ የሻይ ማንኪያ ጨምሬያለሁ። እዚህ ጋር እናንተ ትኩል በብዙ አይነት ይሰራል። ወተት ጨምራችሁም በወተት መስራት ትችላላችሁ። አሊያም ደግሞ ብዙ መረቅ አድርጋችሁ በእንጀራ እንደሚበላ አድርጋችሁ እንደ ቅቅል አነስ ያለ መረቅ ያለው ማለት ነው። እንደዛ አድርጋችሁ መስራት ትችላላችሁ። እኔ ግን ለዛሬ ያስፈልገኝ እንደዚህ አይነት ማለት ነው። በእንጀራም ልበላ ስላሰብኩትኝ ምንም አይነት መረቅ አልፈልግም። ትንሽ እከድነውና ትንሽ ከመረቁ ጋር አብሮ እንዲብላላ አረጋዋለሁ። ልክ በዚህ ሁኔታ እንግዲህ እንዲተክተክ እንዳልልኝ ማለት ነው። አይታለ የሚጠቀስ መረቅ የለውም። ፍጹም ግን ደረቅ ነው የምንለው ማለት አይደለም። ስለዚህ እሳቱን አጠፋዋለሁ ማለት ነው። ከዛ በኋላ ነው የማደርገው እንደመሰላችሁ እዚህ ጋር የቀለጠ ቅቤ አዘጋጅቻለሁ። ቅቤን እንደዚህ ጨምራለሁ። ከዛም ከእሳቴ ላይ አውጥቼ ሚጥሚጣዬን አስፈላጊውን ያክል እጨምራለሁ ማለት ነው። ይሄው እንደምታዩት እንግዲህ ሚጥሚጣዬን እንደዚህ ለውሻለሁ። እንደምታዩት በጣም ብዙ መረቅ አለው የሚባል አይደለም፣ እንደዛውም ደግሞ በጣም ድርቅ ያለ ነው የሚባል አይደለም። ያው የተወሰነ ነገር አለው። ምክንያቱም እኔ በቆጮ ልበላ ያሰብኩት ነግራችኋለሁ። ትኩር በሶስት አይነት መንገድ ይሰራል። አንድ ብዙ መረቅ ሳይኖረው እንዲደረቅ ብሎ ይሰራል። ሌላኛው ደግሞ በመረቅ በደንብ ተኖሮበት በእንጀራ እንደ ቅቅል የሚሰራ ማለት ነው። ሶስተኛው ደግሞ በወተትም ተደርጎ ይሰራል። እኔ ግን ለዛሬ ያው ልበላ ያሰብኩት በቆጮ ስለሆነ እንደዚህ አርጌ ሰርቼዋለሁ ማለት ነው። አሁን ጨውን እንቀምሰዋለን። ሚጥሚጣ የሚያንሰው ከሆነ ሁሉን ነገር ለኔ በጣም ተስማሚ ነው። ወደ ገበታችን ላይ እናቀርባለን ማለት ነው። እንግዲህ ቀደም ብዬ ጋገርኩት ቆጮ አለ፣ እሱን እንቆርጣለን ማለት ነው። ያረን ካስተካከልን በኋላ ትንሽ ቅቤ ከላይ እናደርጋለን ማለት ነው። እንግዲህ እንደምታዩት እንደዚህ ለገበታ ቆንጆ አድርገን አቅርበነዋል ማለት ነው። አሁን ደግሞ እንቀምሳለን። በቆጮአችን ቆጮ በጣም ነው የምወደው። ምንም ጥያቄ የለውም። በጣም አሪፍ ነው። እውነቴን ነው የምላችሁ። ስሩት፣ ሞክሩት ነው የምላችሁ። ከዚህ በፊት የቅቅል ክትፎ እየሰራሁት አለ፣ ግን ያኛው በራሴ ሜትድ እኔ እንደምፈልገው አድርጌ በጎመን ውስጥ ጨምሬ በጣም ቆንጆ አድርጌ የሰራሁት። ይሄኛው ደግሞ ያው ባህሉን በጠበቀ መልኩ በትክክለኛው አሰራር ነው የሰራሁት ማለት ነው። ሁለቱም በጣም ቆንጆ ነው።
ልበላችሁ ተበልቶ አይጠገብም በእውነት። ለማንኛውም ብዙ ልጆች ጓጓን እያላችሁ ስለሆነ አቁም ያለ በቃ አልበላም። ካሜራ ጀርባ አወራለሁ። ውጤቱን ደግሞ እያያችሁ ነው አይደል? እንግዲህ ትኩላችንን በዚህ መልኩ አሳምረን ሰርተናል። በጣም ባህሉን በጠበቀ በቆንጆ ሁኔታ የሰራ ነው። በጣም ነው የሚጣፍጠው። ያው ነግራችኋለሁ። ለቻናሌ አዲስ የሆናችሁ የቻናሌ ሰብስክራይብ በማድረግ ደውል ምልክቱን በመጫን ኦል የምትሉን ክሊክ አድርጋችሁ ሁሌ የምሰራው ቪዲዮ እናንተ እንዲደርስ አድርጉ። ወይም ካደነቃችሁ ሼር ላይ ከማድረጋችሁን አትርሱ። በተረፈ በሌላ በቆንጆ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ባይ ባይ።